በአንድ ሩቅ ጫካ ውስጥ ይኖሩ የነበሩ የዝሆን ቤተሰቦች ነበሩ። ከነዚህ ዝሆኖች ትንሹ በጣም ደረቅና አስቸጋሪ ነበረ። ከእለታት አንድ ቀን ወላጆቹ በጫካ ውስጥ እየተንሸራሸሩ ልጃቸውን እንዲህ ብለው ጠሩት። ውዴ፣ የት ነህ? ና አብረህን ተንሸራሸር። ቶሎ በል ፍጠን። ትንሽ ቆይቶ ትንሹ ዝሆን አጠገባቸው ደረሰ፣ ግን አብሯቸው መንሸራሸር አልፈለገም ነበረ። እንዲህ አላቸው፣ አብራችሁ መሄድ አልፈልግም፣ ይደብራል። ግን እኮ ታናናሾችህ ለመምጣት ጓግተዋል። እባክህ እንደዚያ አትሁን ልጄ። እንግዲህ እኔ መሄድ አልፈልግም። ሁሌ ተመሳሳይ ነገር ነው የምናደርገው። ዝሆን መሆን ያስጠላል። አባትና እናት ዝሆን መጨረሻ ላይ በተናገረው ነገር በጣም ተከፍተው ነበር፣ ነገር ግን ለማሳየት አልፈለጉም። እሺ እንግዲህ እንደፈለግ፣ ግን ከዚያ አካባቢ እንዳትርቅ፣ ሳይመሽ እንመለሳለን። ቤተሰቦቹ ትንሹን ደረቅ ዝሆን ትተውት ሄዱ። ትንሹ ዝሆን ብቻውን ትንሽ ተጫወተ፣ ግን ትንሽ ቆይቶ ደበረው። የባሰ በደበረው ቁጥር ደግሞ እየተናደደ መጣ። እንደውም ከአሁን በኋላ ዝሆን መሆን አልፈልግም፣ ያስጠላል። ምን መሆን ያለብኝ? በዛች ቅጽበት አንዲት የምትዘልና የምትሮጥ ሚዳቋ አየ። እናም ወሰነ። አዎ፣ ሚዳቆ ነው መሆን ያለብኝ። ፈጣን እና ቀልጣፋ። ትንሹ ዝሆን ሚዳቋን ለማስመሰል እየዘለለ መሄድ ጀመረ። ነገር ግን ትላልቆቹ እግሮቹ ተደነቃቅፈው ተፈጠፈጠ። እናም ትንሽ ተጎዳ። ሚዳቆ መሆን ደስ አይልም። ትንሹ ዝሆን ወደ ጫካው ጠልቆ ገባ። ጦጣዎች የሚጫወቱበት ዛፍ ጋርም ደረሰ። ከአንዱ ቅርንጫፍ ወደ አንዱ ቅርንጫፍ እየተዛለሉ በጣም እየተደሰቱ ነበረ። ለራሱም እንዲህ ብሎ አሰበ። ጦጣዎች በጣም ደስተኛ ናቸው። ስለዚህ ጦጣ መሆን አለብኝ። ተመልከቱ ጦጣዎች፣ እኔም ልክ እንደናንተ ጦጣ ነኝ። ኑና አብረን እንጫወት። ጦጣዎቹም መጫወታቸውን አቁመው ተመለከቱት። ከዛፉ ላይም ወርደው ከበቡት። አንዱ ላዩ ላይ ወጣ፣ አንዱ ደግሞ ጆሮውን ጎተተው፣ አንዱ ኩምቢውን ጎተተው። ከዛፍ ላይም ሆኖ በኮኮናት ፍሬ አናቱን አለው። ዝሆኑ ደነገጠ። እንደነሱ ዘሎ ዛፉ ላይ መውጣት አልቻለም። በጣም ጎዱት። አብሯቸው መጫወት አልቻለም። በስተመጨረሻም ቀንዱን ተጠቅሞ እንደምንም ብሎ አመለጣቸው። ትንሹ ዝሆን የበለጠ ወደ ጫካ ውስጥ መግባቱን ቀጠለ። አሁን ደግሞ ዛፍ ላይ አንዲት ትንሽዬ አይጠ መጎጥ ተመለከተ። እየሮጠችም ወደ ዛፍ ውስጥ ገባች። እንዴት የምታምር እንስሳ ናት! ትንሽ ስለሆነች የፈለገችበት መግባት እና መውጣት ትችላለች። አዎ፣ እኔም አይጠ መጎጥ መሆን አለብኝ። ትንሹ ዝሆንም ዛፍ ላይ ለመውጣት ሞከረ፣ ነገር ግን አልተሳካለትም። ከዚያም ኩምቢውን የዛፉ ቀዳዳ ውስጥ ከተተው። ትንሹ አይጠ መጎጥም በጣም ፈራችና በፍጥነት ዘላ ወጣች። አሁን ደግሞ ዝሆኑ ጭንቅላቱን ወደ ቀዳዳ ውስጥ ለማስገባት ሞከረ። ጭንቅላቱም ተቀረቀረበት ዘው ለማውጣትም በጣም ተቸገረ። አይጠመጉጥ ለመሆን አልበቃውም፣ ዛፎቹ በጣም ትንሽ ናቸው። ትንሹ ዝሆን አሁን ከቤቱ በጣም ርቋል። ትንሽም ሲጓዝ አንድ ቆንጆ በቀቀን ወዳለበት ቦታ ደረሰ። በቀቀኑ ከአንዱ ዛፍ ወደ አንዱ ዛፍ እየበረረ ነበረ። ትንሹ ዝሆን ባየው ነገር ተደሰተ። ቀርቦም እንዲህ አለው፣ እኔም በቀቀን መሆን እፈልጋለሁ። መብረር ታስተምረኛለህ? አዎ በደንብ። ተያይዘውም ወደ ገደል ጫፍ ላይ ወጡ። ከታችም ሐይቅ ነበር። አሁን እኔ ስበር ተመልከት።
በቀቀኑ ክንፎቹን ከፍቶ በረረ። ሰማዩ ላይም እየተንሸራሸረ ነበረ። ትንሹ ዝሆንም በቀቀኑን ተከትሎ ሊበር ዘለለ። ወደ ገደሉም ተፈጠፈጠ። ሐይቁ ላይም አረፈ። እንደምንም ብሎ ወደ ሐይቁ ዳርቻ ደረሰ። በጭቃ ተሸፍኖና ትንሽ ተጎድቶም ነበረ። በቀቀኑም ወደ እሱ ተጠግቶ እንዲህ አለው፣ አርፈ ዝሆን ብትሆን ይሻልሃል ወዳጄ። በዛች ቅጽበትም አንዲት ትንሽዬ ጫጩት ከገደሉ ጫፍ ላይ ወድቃ ወደ ሐይቁ ገባች። እናትየው ወፍም በድንጋጤ ወደ ሐይቁ ገብታ እየጮኸች የሰመጠችዋን ጫጩቷን ትፈልግ ጀመር። እርዱኝ! እርዱኝ! ልጄን አድኑልኝ! እርዱኝ! ትንሹ ዝሆንም በሩጫ ወደ ሐይቁ ውስጥ ገብቶ በኩምቢው ማሰስ ጀመረ። ትንሽ ፈልጎም ኩምቢውን ሲያወጣ ጫጩቷን አግኝቷት ነበረ። በሕይወት አለች! በሕይወት አለች! ትንሹ ዝሆን ቀስ ብሎ ጫጩቷን ሐይቁ ዳርቻ ላይ ያስቀመጣት። እናት ወፍ በራ አጠገቡ መጣች። ተመስገን! እንኳን እዚህ ሆንክ! ባትኖር ኖሮ ልጄ ሰምጣብኝ ነበር! ይህን ሲሰማ ትንሹ ዝሆን በጣም ተደሰተ፣ በራሱም ኮራ። ዝሆን ባልሆን ኖሮ ይህችን ወፍ ማዳን አልችልም ነበር። ስለዚህ ዝሆኖኝ መቅረት አለብኝ። ሊመሽ ትንሽ ነበር የቀረው። ዝሆኑም ከቤቱ በጣም ርቆ ነበረ። ትዕግስቱም አልቆ ነበረ። ወደ ቤቱ ሲመለስ በቀቀኗ በሰማይ ስትንበር ተመለከተ። አይጠ መጎጧም ከዛፏ ውስጥ ብቅ ስትል ጦጣዎቹም ከአንዱ ቅርንጫፍ ወደ አንዱ ቅርንጫፍ ሲዘሉ አየ እና ያችን ፈጣን ሚዳቆ ተመለከተ። ቤተሰቦቹም በጣም እንደናፈቁት አስተዋለ። ምን ያህልም በድርቅናው እንደጎዳቸው ገባው። አሁን የፈለገው ነገር ቢኖር ይቅርታ መጠየቅ ብቻ ነበር። ወደ ቤቱም ተመልሶ ቤተሰቦቹን ይቅርታ ጠየቀ። በንጋታውም ጠዋት ብዙ ነገሮችን ሽክ የምትለው ትንሿ ጓደኛው አይጥ መታ በዓለም ላይ ብዙ ያላየው ነገር እንዳለ ነገረችው። እሱም ረጅም ጉዞ መሄድ ፈልጋለሁ ብሎ ወሰነ። ወደ ቤተሰቦቹም ሄዶ ሁሉንም ነገር ነገራቸው። አሁን እዚህ ጫካ ውስጥ መኖር ሰልችቶኛል። አዳዲስ ቦታዎችን ማወቅ ፈልጋለሁ። ልጄ፣ ይሄ ቤታችን ነው። በዚህ ላይ ከዚህ ጫካ ውጪ ምን እንዳለ አናውቅም። ልጄ፣ ከዚህ ጫካ ውጪ የሰው ልጆች ይኖራሉ። እነሱ ደግሞ ለእኛ በጣም አደገኛ ናቸው። ዲምቦ ወላጆቹ ያሉትን ሰምቷል፣ ነገር ግን ምንም አልተዋጠለትም። አሁንም ከጫካ ውጪ ያለውን ህይወት ማወቅ ፈልጓል። በዚያች ምሽት ሁሉም ዝሆኖች ሲተኙ ተነስቶ ጫካውን አቋርጦ ወደ ጫካው መጨረሻ መጓዝ ጀመረ። በጣም ጨላልሞና ማየት እየከበደው ነበር። በዚያች ቅጽበትም የሆነ ነገር ወደ እሱ እየመጣ መሆኑን አስተዋለ። ለማምለጥም ከብዶት በትልቅ መረብ ተያዘ። ምንም ተስፋ አልነበረውም። ወዲያው ድምፅ መስማት ጀመረ። የሚጨፍሩ ሰዎች ነበሩ። ተያዘ! ምን እየተፈጠረ እንደሆነ ያልገባው ዲምቦ ወዲያውኑ በመረቡ ላይ ወድቆ ራሱን ጨለማ ሳጥን ውስጥ አገኘው። ሳጥኑም ተቀርቅሮበታል። በፍጥነት መንቀሳቀስ ጀመረ። ምን ማድረግ እንዳለበት ያላወቀው ዲምቦ በጣም ፈርቶ ነበረ። ወዲያውም ዲምቦ የሆነ ድምፅ ሰማ።